እንኳን ወደ ሪሰርች ሜቶዶሎጂ ቲቶሪያል ክፍል ሁለት በሰላም መጣችሁ። እንቀጥላለን። በዚህ ክፍል ስለ ሪሰርች እና ሳይንቲፊክ መንገድ ነው የምንመለከተው። በመጀመሪያው ክፍል እንደምታስታውሱት ሪሰርች ምን እንደሆነ፣ የሪሰርች ዲፊኒሽን ራሱ ምን እንደሆነ፣ የተለያዩ ሰዎች ሪሰርችን እንዴት ዲፋይን እንዳደረጉት እና የሪሰርቹን አይነት አይተናል። በዚህ ክፍል ግን ስለ ሪሰርች ኤንድ ሳይንቲፊክ ሜቶድ ነው የምንመለከተው ማለት ነው። ሪሰርች እና ሳይንቲፊክ ሜቶድ እርስ በርሳቸው የሚነጣጠሉ ነገሮች አይደሉም። ሪሰርች ስናስብ ሳይንቲፊክ መንገዱን እናስባለን። ሳይንቲፊክ መንገዱን ተከትለን ካልሆነ በስተቀር የምናስበውን ውጤት ልናገኝ አንችልም። ሪሰርች ሳይንቲፊክ ሜቶዱን መከተል ያለብን ነገር ምንድን ነው? አንድ ቦታ የሰራ ነው ሪሰርች ሪፒተብል ነው ወይ፣ ሌላ ቦታ ሊደገም ይችላል ወይ የሚለውን ለማወቅ ይጠቅመናል። እንደገና ደግሞ ቫሊዲቲውንም ለማወቅ ሪሊ ተገቢ ነው ወይ፣ የመጣው ውጤት ትክክለኛ ነው ወይ ወይስ የተሳሳተ ኮንክሉዥን ላይ ነው ደረስ ነው የምለውን ለማረጋገጥ ሳይንቲፊክ መንገዱን በአግባቡ መከተል ተገቢ ነው። አንድ ሰው ጎንደር ላይ የሰራው ሪሰርች ከጎንደር ጋር ተመሳሳይ ኢኮሎጂ ባላቸው አካባቢዎችም ተመሳሳይ ሜቶድ ከተከተለ ተመሳሳይ ውጤት ማግኘት መቻል አለበት ነው ሪፒታቢሊቲ ብለን የምንለው። ሪሰርች ሜቶዶሎጂ ራሱ ምንድን ነው? Research methodology is all those approaches and techniques used that are used in conducting a particular research. አንድን ሪሰርች ለማካሄድ አንድን ጥናት ለማካሄድ የምንከተለው ቴክኒክ ወይም የምንከተለው አቀራረብ ሪሰርች ሜቶዶሎጂ ይባላል ማለት ነው። ወይም አንድን ችግር አይደንቲፋይ አድርገን ለችግሩ መፍትሄ እንፈልጋለን ብለን ስንሄድ ምንድን ነው መከተል ያለብን ቴክኒክ፣ የትኛው መንገድ ነው ወደ ውጤት ሊወስደን የሚችለው የሚለው ሪሰርች ሜቶዶሎጂ ብለን የምንገልጸው ነገር ነው ማለት ነው። Research methodology is a science of studying how research is done scientifically. It's again a way to systematically solve the research problem by logically adapting various steps. Research sensora betam bizu stepoch inorunat enezan stepoch endet adgen no menetekemacho ihenen no menegren research methodology. Again, methodology helps us to understand not only the products of the scientific inquiry but the process itself. Hidet betam wosayinet allo አንድ ሪሰርች ተሰርቶ ውጤት ተገኘበት ብቻ ሳይሆን እንዴት ተገኘ፣ እንዴት ያ ውጤት ለመጣ ቻለ። ይህንን ጥያቄ የምንጠይቀው ቅድም ላነሳሁት ነገር ሪፒታቢሊቲውን ቼክ ለማድረግ ነው። ሊደገም ይችላል፣ ካልተደገመ ብክነት ነው። የጉልበት ብክነት፣ የገንዘብ ብክነት። ለምሳሌ በሕክምናው ዘርፍ ብዙ መድኃኒቶች እስካሁን ተሰርተዋል፣ የተሰሩት በሪሰርች ውጤት ነው። ፓራስታሞልን የሰራው የመጀመሪያው ሪሰርች ፓራስታሞል የራስ ምታት መድኃኒት ነው ተብሎ ከተገኘ በኋላ ተመሳሳይ መንገድ እየተከተሉ ብዙ ፓራስታሞል ማምረት የማይቻል ከሆነ መጀመሪያ ላይ ሪሰርቸሩ የተከተለው ሪሰርች ሜቶዶሎጂ ተገቢ አይደለም ማለት ነው። ሪፒታቢሊቲ የለውም። ምክንያቱም ሁሌም አዳዲስ ሪሰርች ሲሰራበት ይኖራል ማለት ነው። በዛ በተመሳሳይ ኬዝ ላይ ግልጽ የሆነ ሜቶድ፣ ግልጽ የሆነ ሳይንቲፊክ ስቴፕ ተከትሎ ከተሰራ ግን ሪፒታቢሊቲው እና ቫሊዲቲው ሃይ ነው የሚሆነው ማለት ነው። ስለዚህ ሪሰርች ሜቶዶሎጂን በሶስት ክፍል እናስቀምጠው እንችላለን። የመጀመሪያው ግሩፕ አፕሮች ኦር ቴክኒክ ኦፍ ዳታ ኮሌክሽን ነው። መረጃ የምንሰበስብበት ዳታ የምንሰበስብበት አንድ ግሩፕ ይኖረናል። የራሱ በጣም ሰፊ ሀሳብ ነው፣ በሌላ ክፍል የምንመለከተው ይሆናል። ሁለተኛው ግሩፕ ደግሞ ስታቲስቲካል ቴክኒኪውን የሚመለከት ነው። የተሰበሰበውን ዳታ እንዴት ነው አናላይዝ የምናደርገው፣ እንዴት ነው ትርጉም ወዳለው መረጃ መቀየር የምንችለው፣ እንዴት ነው ሁለት ሶስት ቫሪያብሎችን እርስ በርስ የምናወዳድራቸው፣ የተወዳደሩ ቫሪያብሎች የሰጡት ውጤት ደግሞ ምን ማለት ነው የሚለው ነገር የሚታይበት ፓርት ነው። ሶስተኛው ግሩፕ ደግሞ ኢት ኮንሲስትስ ኦፍ ዶስ ቴክኒክስ ኢንቮልቭድ ኢን ኢቫሉዌቲንግ አኩሬሲ። የአኩሬሲ ማለት የመጣው ውጤት ሪሊ ትክክለኛ ነው ወይ ወይስ በድንገት የተገኘ ነገር ነው ወይስ እኛ ሚስ አንደርስታንድ አድርገነዋል የሚለውን ነገር የምናውቀው በዚህ በሶስተኛው ግሩፕ ነው። እና ሪሰርች ሜቶዶሎጂ ዳታ ስለመሰብሰብ ብቻ አይደለም፣ ዳታ አናላይዝ ስለማድረግ ብቻ አይደለም፣ ዳታውን ሪፖርት ለማድረግ ብቻ አይደለም። ከዛም አልፎ ሪፒት መደረግ ይችላል፣ ሂደቱ ተገቢ ነው ወይ የሚለውን ነገር ለመመለስ የሚጠቅመን ነው ማለት ነው ሪሰርች ሜቶዶሎጂ ብለን የምንለው። እዚህ ጋር አንድ ቻርት አለ። ይሄ ቻርት በጣም ግልጽ በሆነ መንገድ አስቀምጦታል እና ምን ምን ማለት እንደሆነ። ለምሳሌ ከሪሰርች ፕሮብለም ነው የሚጀምረው። ሪሰርች ፕሮብለም በክፍል አንድ ላይ እንዳነሳውላችሁ አንድ ሪሰርች እንዲሰራ ዋና ምክንያት ችግር ነው። ኦፍ ኮርስ ፒውር ሪሰርች ከሆነ ምንም ችግር ባልተፈጠረበት አንድን ነገር ለማወቅ ስለፈለግን ወይም ሳይንቲፊክ ሎው ጀነሬት ለማድረግ ስለፈለግን ብቻ ልንጀምረው እንችላለን። ሞስትሊ ከዚህ በኋላ የምናወራው ስለ አፕላይድ ሪሰርች ነው። አፕላይድ ሪሰርች ለማካሄድ ዴር ሹድ ቢ ሳም ፕሮብለም፣ የሆነ ችግር ያስፈልገናል። ችግሩ ሶሳይታል ሊሆን ይችላል፣ ኢኮሎጂካል ሊሆን ይችላል፣ ኤንቫይሮንመንታል ሊሆን ይችላል፣ ብዙ አይነት ችግሮች ሊሆኑ ይችላል።
ግን እነዛ ችግሮች መታወቅ መቻል አለባቸው አይደንቲፋይ መደረግ መቻል አለባቸው ብዙ ጊዜ ቴሲስ ሰርተን ለዲፌንስ ይዘን ስንቀርብ ስቴትመንት ኦፍ ፕሮብለም ይጠይቁናል ኢቫሉዌተሮቻችን ወይም ገምጋሚዎቻችን ምንድን ነው ችግሩ ለምንድን ነው ተነሳሳኸው ምን መስራት ፈልገ ነው ወይም ይህንን ታይትል እንድትመርጥ ይህንን ስራ እንድትሰራ ያነሳሳ ነገር ምንድን ነው ብለው ይጠይቁናል አይ ደስ ስላለኝ ነው ጀመርኩት ኤክስ አይቻልም ግን ችግሩን ገልጸን ይሄ ችግር አለ የዚህ ችግር ምክንያት ምን እንደሆነ አይታወቅም ይህንን ምክንያት ወይም መንስኤ ለመፈለግ ብዬ ጀመርኩት ወይም ለዚህ ችግር ይህን መፍትሄ ለማምጣት ስለፈለግኩ ጀመርኩት ማለት ጥሩ ዲፌንስ ነው የሚሆነው ማለት ነው ሪሰርች ፕሮብለሙን ወይም ችግሩን አይደንቲፋይ አድርጎ የጀመረ ሪሰርቸር ውጤቱም የረባ ይሆናል ተብሎ ስለሚጠበቅ ማለት እዚህ ላይ እንደምታዩት ሪሰርች ፕሮብለም ነው ፕሮብለም ብቻ አይደለም ችግር ብቻ ሳይሆን ሪሰርች ፕሮብለም ነው ሁለቱም ቃላቶች ልዩነት አላቸው ፕሮብለም እና ሪሰርች ፕሮብለም ልዩነት አለው ችግር ሁሉ ስለማንመራመርበት በጣም ማአት ችግሮች አሉ በዓለማችን ላይ ሁላችንም ችግሮች ለመፍታት ሪሰርች አናካሂድም ሪሰርች ለማካሄድ የሚያስችል ፕሮብለም ብቻ ነው ሪሰርች ፕሮብለም ብለን የምንለው ሪሰርች ፕሮብለም ካገኘን በኋላስ ምንድን ነው የምናደርገው ቀጥታ ሊተሬቸሮችን ወይም በዛ ችግር ዙሪያ የተጻፉ ስራዎች ካሉ ከዚህ በፊት የተሰሩ ስራዎች ካሉ ቼክ የምናደርግበት ነው ለምንድን ነው ቼክ የምናደርገው የተሰራውን ስራ እንዳንደግም አንድ ችግር እኛ አካባቢ ላይ ስለተከሰተ ሌላ አካባቢ ላይ ከዚህ በፊት ተከስቶ ሰዎች ተመራምረውበት ውጤት አግኝተው መፍትሄ አግኝተው ከሆነ እኛ እዚህ ሌላ ሪሰርች እየሰራን ጊዜ ጉልበት ገንዘብ ማባከን የለብን ስለዚህ መሰራቱን ቼክ ማድረግ የምንችለው የተጻፉ ነገሮችን ስናነብ ነው ሊተሬቸር ሪቪው ስናደርግ ነው ስለ ሊተሬቸር ሪቪው ሌላ አንድ ቪዲዮ ፓርት ይኖረናል ማለት ነው እዛ ላይ በደንብ እንመለከተዋለን ግን ዋና አላማው ምንድነው ሪሊ ለዚህ ችግር አስቀድሞ የነበሩ ሳይንቲስቶች ወይም ሪሰርቸሮች መፍትሄ አላገኙለትም ወይ ካገኙለት ያንን መፍትሄ አምጥቼ እዚህ አካባቢ ላይ ኤክሰርሳይዝ ማድረግ ነው እንጂ አዲስ መስራት አይጠበቅብኝም ሰርተው ግን ያልነኩት ፓርት ካለ እንደገና ልሰራ ይችላል ወይም የሰሩት ስራ ስህተት ነው ካልኩ ዲስፕሩቭ ለማድረግ ሌላ ሪሰርች ልሰራ ይችላል እዛ በኋላ ቀጥታ የምንመጣው ወዴት ነው ሃይፖቴሲስ ፎርሙሌት ወደ ማድረግ ነው ሃይፖቴሲስ ወይም መላምት ፎርሙሌት እናደርጋለን ወደ ስራ ከመግባታችን በፊት የሆነ መላምት እናስቀምጣለን እንዴት ነው የምናስቀምጠው በሚቀጥሉት ጊዜያቶች እነግራቸዋለሁ ማለት ነው ከዚህ ሃይፖቴሲስ ፎርሙሌት ካደረግን በኋላ ቀጥታ የምንመጣው ወደ ሪሰርች ዲዛይን ሪሰርቹን ዲዛይን እናደርጋለን ማለት ናሙና ከየት እንውሰድ እንዴት እንውሰድ ዳታ እንዴት እንሰብስብ ምን መንገድ እንከተል የሚለውን ነገር በደንብ የምናይበት ፓርት ሪሰርች ዲዛይን መንገዱን ካስተካከልን በኋላ ቀጥታ ወደ ዳታ ኮሌክሽን እንመጣለን መረጃ መሰብሰብ እንጀምራለን ወደፊት እንመለከታለን በጣም ብዙ አይነት የመረጃ ሰባሰብ መንገዶች አሉ እነዛን መንገዶች ተጠቅመን ዳታውን ኮሌክት እናደርጋለን ማለት ነው ይሄ እንግዲህ አምስተኛው ስቴፕ ነው ስድስተኛው ስቴፕ ላይ የሰበሰብነውን ዳታ አናላይዝ እናደርጋለን የሰበሰብነውን ዳታ አናላይዝ እናደርጋለን ይሄ ማለት ነው ትርጉም ሊሰጥ የማይችል ዳታ ትርጉም ወደሚሰጥበት ስቴፕ እንሸጋገራለን ማለት ነው ዳታዎች ተሰብስበው ቢመጡ ትርጉም አይሰጡም ሪሰርቸሩ ብቻ ነው ምናልባት ሊያቃቸውም ይችላል ሪፖርት ለማድረግ ግን እነዛ ዳታዎች አናላይዝ መደረግና የሆነ ኢንፎርሜሽን መስጠት መቻል አለባቸው ዳታ አናላይዝ እናደርግ ባይዝ ወይ ሃይፖቴሲሳችንን ቴስት እናደርጋለን መጀመሪያ ላይ ያስቀመጥነው መላምት አለ እሱ መላምት ምን አክል በዳታ ተደግፈ ነው የሚለውን ነገር ቼክ እናደርጋለን ይህን ስቴፕ ከጨረስን በኋላ ቀጥታ ወደ ኢንተርፕሪቴሽን ነው የምንመጣው ምን ማለት ነው እሺ የመጣው ውጤት እንዴት እንተርጉመው የሚለውን ይነግረናል ማለት ነው ከዛ ያ ኢንተርፕሪቴሽን ወዴት ነው የሚወስደን ወደ ሶሉሽን ነው የሚወስደን ወደ ሶሉሽን ወይም ወደ ኮንክሉዥን ይወስደናል መጨረሻ ላይ ኮንክሉድ እናደርጋለን ይሄ ማለት ይሄ ነው ይሄ ማለት እንዲህ ስለሆነ እንደዚህ ይደረጋል የሚል እንደየኮንቴክስታችን እንደየታይትላችን የሚወሰን ውጤት ላይ እንደርሳለን ማለት ነው ዳታ ሰበሰብኩ ያንን ዳታ አናላይዝ አድርጌ ኢንተርፕሬት ካደረግኩ በኋላ ኮንክሉዥን ላይ ደርሳለሁ ማለት ነው ወደፊት አንድ ባንድ ስለምንመለከታቸው አሁን ማለፍ እንችላለን በዚህ ሁኔታ ክፍል ሁለትንም እንጨርሳለን ክፍል 3 ይቀጥላል እስከ መጨረሻው ድረስ ተከታተሉኝ ቪዲዮ ከተመቻችሁ ላይክ ያደረጋችሁ ለሌሎችም ሼር እንድታደርጉላችሁ በክብሩ ተጠይቃለሁ መልካም ጊዜ